አህመድ መሐመድ አሸባሪው የህወሀት ቡድን በአፋር ክልል ህዝብ ላይ በከፈተው ጦርነት ጉዳት ደርሶበት በዱፕቲ ሪፈራል ሆስፒታል የህክምና እርዳታ እያገኘ ነው ነዋሪነቱ በጋሊኮማ በሚገኘው መጠለያ አቅራቢያ የነበረ በመሆኑ አሸባሪው ቡድን በጋሊኮማ በፈጸመው የጅምላ ጨፍጨፋ ወቅት የጥቃቱ ሰለባ እንደሆነ ይናገራል አሸባሪው ቡድን በከባድ መሳሪያ ያለማቋረጥ በፈጸመው ጥቃት አምስት የቤተሰብ አባላቱ መበተናቸውንና በሱም ላይ ከፍተኛ ጉዳት እንደደረሰ ይናገራል ጥቃቱ የተጀመረው ሌሊት ዘጠኝ ሰዓት ላይ ነው ከእንቅልፋችን ድንገት ባነን እናም ባለን መሳሪያ ሁሉ ልንመክታቸው ሞክረናል እነሱ ከባድ መሳሪያ የተኮሱ ያገኙትን ሁሉ ያውድሙ ነበር ሕፃናት እናቶችና አዛውንቶች ላይ የሞትና የአካል ጉዳት ደርሷል መኖሪያ ቤቶችና እንስሶችም በሙሉ አልቀዋል ቤተሰቦቼ በወቅቱ ነብሳቸውን ለማዳን የትም ተበትነዋል አሁን በሕይወት ይኑሩ ይሙቱ አላውቅም ሌላው የ7 አመቱ አዛውንት ከ የቤተሰብ አባሎቻቸው ጋር የጥቃቱ ሰለባ ሆኗል። እሳቸው እንደሚሉት የአካል ጉዳት ሰለባ ከሆኑት ሁለት ልጆቻቸው በቀር ቀሪዎቹ የት እንዳሉ ፈጽሞ አያውቁም የእድሜ ዘመን ሀብት ንብረታቸውን ቢሆን በአሸባሪው ቡድን በተተኮሰ ከባድ መሳሪያ አይናቸው እያየ ዶጋመድ ሆኗል ጋሊኮማ ከመግባታችን በፊት በጁንታው ከባድ ጥቃት ተፈጸመብን ባለቤቴንና ሁለቱን ልጆቼን ብቻ ይዤ ወደ ጋሊኮማ መጠለያ ገባሁ በመጠለያ እያለን ነበር ለሊት ላይ ጁንታው ከባድ መሳሪያ ተኮሰብን በወቅቱ በርካታ ህጻናትና እናቶች ሞተዋል በመሳሪያው ፍንጥርጣሪ ልጆቼ ላይ ጉዳት ደርሷል ባለቤቴና ሁለቱ ልጆቼንን አሁን እዚህ የምንገኘው የሽብርተኛው ቡድን በጋሊኮማ ባካሄደው ጭፍጨፋ የተለያየ ጉዳት መጠን የደረሰባቸው ህጻናት እናቶችና አረጋውያን ህክምና እንዲያገኙ እየተደረገ ነው የቀዶ ጥገና ህክምና ባለሙያው ዘውዱ መኮንን እንደሚናገረው ቀን 29 ና በ30 ከጋሊኮማ ጋር ተገናኝቶ የመጡ ታካሚዎች ነበሩ እና በዚህ በ ከቦምብ ፍንዳታ ጋር ነው ተያይዞ ተብሎ በመጡት እኛ ጋራ ኦልሞስት ወደ 48 የሚደርሱ ታካሚዎች ነበሩን ከ48 እንግዲህ በሶስት ከፍለን ማየት እንችላለን በጣም ከፍተኛ ጉዳት የደረሰባቸው እና በሆስፒታላችን እየታከሙ ያሉ በሁለተኛ ደረጃ እንደሆነ ቀለል ያለ ህክምና ማን ነው በጣም ከባድ ህክምና የሚያስፈልጋቸው ከኛ ሆስፒታል ውጭ ሆኑ ሪፈር የተባሉ አሉ ሌሎቹ ደግሞ እንደገና ደግሞ ከፊሎቹ ወደ አሁኑ እርዳታ አድርገንላቸው ወደ ቦታቸው የተመለሱ አሉ ማለት ነው አሸባሪው ቡድን ንጹሐንን ያለ ረኅራሄ ጥቃ ሲፈጽምና በጅምላ መሳሪያዎች መኖሪያ መንደሮችን ጭምር ሲያወድም ነበር ብለዋል ጉዳት የደረሰባቸው ሰዎች